በኢንጂነሪንግ ኮሌጅ ቅጥር ግቢ የተሰራውና በጀነራል ሳሞራይሩስና በሌተናል ጀነራል ባጫደበሌ ተመርቆ የተከፈተው ጂምናዚየምም ለኮሌጁ ተማሪዎች የአካል ብቃት እንቅስቃሴ ትልቅ ግብአት ነው። ይህ ብቻ አይደለም። መከላከያ በቅርቡም በሜጀር ጀነራል ኃይሉ ማርአያ ወታደራዊ አካዳሚ መስመራዊ መኮንኖችን አስመርቋል። በመከላከያ ሰራዊታችን የተቋማዊ ፈጣን የለውጥ እንቅስቃሴ ሂደት ዋነኛውና ትልቁ ያቅም ግንባታ ከሆኑት ስራዎች መካከል አንዱ በፈጣን ሂደት ውስጥ የተተኪ አመራሮችን በየደረጃ እያፈሩ መሄድ ነው። ከነዚህም ውስጥ የሜጀር ጀነራል ኃይሉ ማርአያ ወታደራዊ አካዳሚ በዚህ ዘርፍ ለተለያዩ ጊዜያት በበርካታ አጫጭር ኮርሶች በሶስት ረጃጅም የእጩ መኮንነት ኮርስ በአጠቃላይ አመራርነትና የውትድርና ሳይንስ ትምህርቶች በዲፕሎማሲ ያስመርቅ ቆይቷል። አካዳሚው ወጣት መኮንኖችን በጠንካራ የትምህርት መስፈርቶች እየመለመለና ለሕገ መንግስቱ ታማኝና ጽናት ያላቸው ወጣት መኮንኖችን በአመራርነት መማብቃትም ሆነ በሌሎችም የተቋሙ የአቅም ግንባታ ማዕከሎች የአቅም ግንባታ ሚናቸውን በመወጣት የሰራዊታችንን ቀጥተኛ የልማት አጋርነት በመደገፍ ረገድ ከፍተኛ ድርሻ እያበረከቱ ናቸው። በሰራዊታችንም ውስጥ የዘመናዊ ውጊያን ሳይንስና ጥበብ በማስረጽ ረገድ ቀጣይ የሚኖራቸው ሚና በተመለከተ እንዲሁም መኮንኖቹ በትምህርት ቆይታቸው የቀሰሙትን እውቀትና ክህሎት በተመለከተ ለወደፊቱ ለመከላከያ ተቋም የሚኖረውን ጉልህ ድርሻ በተመለከተ የሜጀር ጀነራል ኃይሉ ማርአያ ወታደራዊ አካዳሚ አዛዥ ኮሎኔል ነጋሽ ህሉፍ በቅርቡ የሶስተኛ ዙር የግንቦት 20 እጩ መኮንኖችን ኮርስ በተመረቁበት ወቅት እንደገለጹት የተከበራችሁ እጩ መኮንኖች ከገባችሁበት ቀን እስከምትመረቁበት ቀን የነበረውን ጊዜ በሚገባ ተጠቅማችሁበታል። ይህ በመሆኑ ምክንያት ለዚህ የኮርስ መዳረሻ መድረክ በቅታችኋል። ነገር ግን የያዛችሁት እውቀት ችሎታ አስተሳሰብ የሚዳብረውና ለሚቀጥሉት የእድገት ደረጃዎች የምትበቁበት በነገው ስራና ውጤት በመሆኑ ብርታት ያስፈልጋችኋል። ስለዚህ ተቋሙና ወታደራዊ አካዳሚው በሚጠበቅባችሁ ደረጃ እንድትገኙና በሄዳችሁበት ሁሉ ድልና ለውጥ እንድትደርቡና ራሳችሁን እንድታባዙ አሳስባለሁ። በእለቱም ከተመራቂዎች መካከል ፈታኙን የአካል ብቃት ውድድሮች በማለፍ በአካዳሚው ማዕከል ሲሰጡ የነበሩትን ከውትድርና ሳይንስ ጀምሮ እስከ አጠቃላይ የአመራርና የቶፖግራፊ ትምህርቶች የላቀ ውጤት በማምጣት ለሜዳሊያ ሽልማት የበቁ ተማሪዎችም በግል ጥረታቸው በትምህርት ራሳቸውን ከመለወጥ ባለፈ ባለመታከት ለሶስት ዓመታት በነበሩ የትምህርት ቆይታዎች ነገ ለሀገራቸውና ለሕዝባቸው ሊያገለግል የሚችል ተቋሙ በሚኮራባቸውና በሚተማመንባቸው ደረጃ የዜግነት ድርሻቸውን ተወጥተዋል። የስኬታቸው ዋነኛ ምክንያቶች ምን እንደነበሩ ተማሪዎቹ ሲገልጹም የካዴትነት ትምህርት በራሱ በባህሪው ፈታኝ ነው። ለሶስት ዓመት ነው እዚህ ቆየ ነው። በስልጠና ውስጥ ያው የቲዮሪ ትምህርቶች አሉ፣ አካዳሚክ ክላሶች አሉ። ከዛ በተጨማሪ ደግሞ ወታደራዊ ስልት ትምህርቶች አሉ። እነዚህን አንድ ላይ አጣምሮ የተሰጠ ትምህርት ስለሆነ በጣም ፈታኝ ነው ለአንድ ካዴት። ያው ወጥነውለው የተማርኳቸው ትምህርቶች አካዳሚ ትምህርቶችና ወታደራዊ ትምህርቶችን በጣም በብዙ ደረጃ ተምሬ ያለሁኝ። ያንንም የተማርኳቸው በይበልጥ ከአካዳሚው ትምህርት በፊት ከተማርኳቸው ይልቅ አሁን የተማርኳቸው በጣም ለኔ ጠቃሚ እና ሁለገብ የሆኑ ትምህርቶችን ነው የተማርኩት። ያንንም ማለት ነማን ሂማን ሪሶርስ ማናጅመንት እነዚህን ትምህርቶችን እና ሊደርሺፕን እዚህ ስማር በጣም ለቀጣይ ለምሰራቸው ስራዎች ለኔ ወሳኝ የሆኑ ትምህርቶች ናቸው እነዚህ ትምህርቶች በፊት ከተማርኳቸው። ከዛ ውጪ ደግሞ ወታደራዊ ስልጠናዎችን ያው ብላቴና አዋሽ አርባ በተለያየ ወልንጭት ያካባይም ብዙ ስልጠናዎችን ወስደናል። ማለት በቀዝቃዛ አየር ንብረትና በሞቃት አየር ንብረት ውስጥ አልፈን ነው እዚህ ቦታ የደረስነውና ይሄ ሰራዊት በማንኛውም ቦታ ሄዶ የመስራትና የመለማመድ በቃ ከአየር ንብረት ጋር ራሱን የማለማመድ ባህሪ እንዳለው ነው። እኔ ስለ ውትድርና ሲምፕል ዲፊኒሽን የሆነ ነገር ነው የሚሰጠው ማለት ነው። ያው አሁን ካለሁት ግን እዚህ ኮሌጅ ገብቼ ወታደራዊ ሳይንስና የአመራር ጥበብ ከተማርኩ በኋላ ግን ሚሊተሪ ማለት ብዙ ፊልድ ዘርፍ ብዙ መሆኑን ነው ያየሁት ማለት ነው። ከዚህም አንጻር ስትፈልግ አርት ነው፣ እንደገና ደግሞ ሳይንስ ነው፣ ብዙ የማይነካቸው ነገሮች የሉም ማለት ነው። ከዚህ አንጻር ሚሊተሪ ሳይንስ የምንለው ነገር በጣም ሰፊና ዋይድ የሆነ ስኮፕ ያለው ነገር ነው። በዛ ነው ያገኘሁት እኔ በዚህ አካረ ኮሌጅ ውስጥ ማለት ነው። በፊት ከነበረኝ ግንዛቤ የተሻለ በሚሊተሪው ዓለም ውስጥ ያለኝ አሁን ነው ሰፊ ግንዛቤ ያገኘሁት በዚህ ኮሌጅ ብዬ ነው የማስቀምጠው። በቡድንም ሆነ በግል የሚደረጉ ጥረቶች ድምራቸው ለተቋማችን ተልእኮ መሳካት ያላቸው ትርጉም እጅግ የላቀ ነው። የሜጀር ጄኔራል ኃይሉ ማርአያ ወታደራዊ አካዳሚ ከደርግ ስርዓት ማክተም በኋላ በአዲስ መልክ የተቋቋመ ነው። ከተቋቋመ ጊዜ ጀምሮም ሰፊ አካዳሚያውና ወታደራዊ ሳይንስ ካሪኩለሞችን በማካተት በአሁኑ ወቅት የመጨረሻ ዙር በዲፕሎማ አስመርቋል።
تكتايم بدغري مرها قبر يهولتن يامت تماريوش تمرتاتشون يتكتاتلو يغنيالو በእለቱም በመረቃው ስነ ስርዓት ላይ ተገኝተው ለተመረቃዮቹ መከኖኖች ማዕረግ ካለበሱ በኋላ በቀጣይ ተቋሙ በሕገ መንግስቱ የተሰጠውን ተልእኮ እውን በማድረግ ረገድ የነን ልማታዊ መንግስትና ህዝብ ከማናቸውም ከውስጥና ከውጭ ጸረ ልማት ኃይሎች እንቅፋት መከላከልና የዚህ ጀግናና ልዩ የታሪክ ተጋድሎ ባለቤት የሆነ ሰራዊት አመራር መሆን ታላቅ ኩራት መሆኑን የገለጹት በሀገር መከላከያ ሚኒስቴር የስልጣና ዋና መምሪያ ኃላፊ ሌተና ጄኔራል ታደሰ ወረደ ናቸው። እስካሁን በዚህ አካዳሚ ያጎለበታችሁት አስተሳሰብ ዕውቀትና ክህሎት በተግባር የበለጠ የምታሳድጉበት ሁኔታ ይፈጠራል። ተመራቂ መኮንኖች አሁን የተከናችሁት ብቃት ይዛችሁ የምትመሩት ሰራዊት የፌደሪ መከላከያ ሰራዊት አባላት የተደራጁበት ሲሆን ይህ ሰራዊት ደግሞ የራሱ እሴት ባህልና ታሪክ ያለው ነው። ከነዚህም ጥቂቶቹ ጀግንነት፣ ቁርጠኝነት፣ ተልእኮ ፈጻሚነት፣ ችግር ፈቺነትና ህዝባዊነት ናቸው። እነዚህ የሀገር መከላከያ ሰራዊት በየደረጃው ያሉ አመራሮቹና የመላ አባላቱ ሲሆኑ እነዚህ ደግሞ በቀጥታ ከታሪኩ ጋር ተያይዘው ከነባር ወደ አዲስ ኃይል እየተላለፉ የመጡ መለያዎቹ ናቸው። ህገ መንግስታችንና ህገ መንግስታዊ ስርዓታችን የታሪኩና የማንነቱ አካል ነው። ከህዝቦች ትግል የመነጨ የህዝቦች በህዝቦች ተደግፎ ለድል የበቃ የጀግንነቱ ምንጭ የህዝቦች ድጋፍን ያደረገ ስለሆነ ህዝባዊነቱ የታሪኩና የማንነቱ አካል ነው። ሰራዊታችን በግዳጅ ፈጻሚነቱ እና በጀግንነቱ ይታወቃል። እናንተ ከዚህ ሰራዊት ተመልምላችሁ በዚህ ሰራዊት የአቅም ግንባታ ተቋም ሰልጥናችሁ ይህንን ሰራዊት የምትመሩበት በታሪክ የምትመሩት በታሪክ እድለኛ መሆን ካለ የዚህ ሰራዊት አባል መሆን የዚህ ሰራዊት መሪ መሆን ነው። በተጨማሪም ጄኔራል መኮንኑ ለተመረቀ መኮንኖች ባሰሙት የመመሪያ ንግግር በአሁኑ ወቅት መከላከያ የጀመራቸውን ፈጣን ተቋማዊ እንቅስቃሴና ዘመናዊ የመከላከያ ኃይልን የመገንባት እቅድ ይዞ እየተንቀሳቀሰ በሚገኝበት ወቅት ተመረቀዎቹ ተቋሙ በየደረጃው ባዋቀራቸው የአቅም ግንባታ ማዕከሎች ውስጥ በኮሌጁ ያገኛችሁትን እውቀት በመጠቀም ወደ ተግባር የመለወጥ ሚናችሁን እንደምትወጡ እምነቴ ነው ሲሉ ማስገንዘበዋል። ጎን ለጎን የመከላከያ ሰራዊታችን በሁለንተናዊ መልኩ መጠናከር ጦርነትን ከሩቅ የመክታት አቅም ያለውና ለልማታችን የሚኖረውን ዋስትና ከወዲሁ በመረዳት መንቀሳቀስ ይጠበቅባቸዋል ሲሉ ማሳስበዋል። በመከላከያ ስር የሚገኙ የተቋሙ ፍሬዎች ሙያተኛ የሰራዊት አባላት መፍጠራቸውን ይቀጥላሉ። በዚህም የዘመናዊ ሰራዊት ግንባታ ራዕያችን እውን ይሆናል። ሻራ ሻጥቦ እስቆስ ለሰጡና ለራ ለከ መንግስታችን ከአጥንቆ